دمو نصو ادلم تبال اتش اي في بوزيتيف بقى الكو اند لج انجي يياغلابط ايزغزقني انتن ميلني بالبيتي نو نا افاتتكو تا للقاو نو مندنو كان نغركني الكو لمن متان تينيا ن لمندنو متاسمرمرين علتش دماچون كسطو بحالا مقمت اقاتي براسي انتن بيتسبين بكلكوين لجوچين نا غدامي هونو يا عند كان ستات اتشلت تصنسال بزو اندزي انتن وسط ودق يال ودق نبره تمرتي يقرشي بيون نورو اباتي دمو كوسبيتال اغري مقورط علبت سيبال وندموچي ايقورط مالو تادوالك انا هالچالكم لجوچو اناتي كاي هيدو سلا سالموتا هيدو مال يمن اني لموتنا يهدون በማግስቱ እኔ ሆስፒታል ይያለሁ አባቴ አረፈ የምትወደው ደግ ባሏ ኤችአይቪ ኤድስ እንዳለው ሆስፒታል ሲነገረው አብዝቶ ይናደዳል ይበሳጫል ይሄንን የሰማች ሚስትም ትጨነቃለች ባለቤቷን ስታቀው መልካም ጭምትና ጥሩ ሰው ነው በዛ ላይ ሁለት ሴት ልጆች አሏቸው ሷ ላይ ኤችአይቪ ኤድስ ተላልፎ ይሆን ልጆቿ ላይስ የዛሬዋ ባለ ታሪካችን ታሪኳ ያሳዝናል ያስለቅሳል ልብ ይነካል ከብዙ ጭንቀትና ስቃይ በኋላ የታፈነ ስሜቷን ለማጋራት በማርያዝ ወልሸቱ ግቢ ተገኝታለች ታሪኩን ተከታተሉት አብራችን ቆዩ እንኳን ደህና መጣሽ አስቴር እንኳን በሰላም ቆየሽ በስልክ ስታወሪኝ በጣም ያለቀስሽ ታሪክሽን ስትነግሪኝ በጣም ነበር ውስጤ ተነካው ከስልክም በኋላ በአካል ተገናኝተን ሳወራሽ የምትነግሪኝ ነገር በሙሉ ፊልም ይመስላል መቼ ነበር ባለቤትሽ ኤችአይቪ ኤድስ እንደተያዘ ያወቅሽ 2000 አካባቢ 2000 ላይ ነበር እንዴት ነበር በቅጥር ላይ ያለ ይሰራ ነበርና ሹፈርና ግን ያው ውጭ ወጥቶ እንደዚህ ኑሮ ለማሻሻል ሲፈልግ ውጭ መውጣት አለብን በሚለው ከጓደኞቹ ጋራ ይመካከርና መጥቶ የመጀመሪያ ዙር ላይ ያማከረኛል ዛኔ ልጅም ስለነበርኩኝ ሁለት ልጆችንም ይዤ ስለነበረ በጣም ፈራው እና እንዴት ይሆናል ነው ውጭ ሀገር ሲባል ራሱ በጣም ነበር ምፈራው እና እንዴት ይሆናል እንዴኔ እንደዚህ ማላቀበት ቦታ ላይ ነኝ ሁለት ልጆች ይዣለሁኝ አትሄድም ብዬ አስቀረዋለሁ ከዛን በቃ ይቀራል ይተዋል አሁንም እንደዚሁ በብዛት ሹፌሮች ይፈልጋሉ ኳታር ላይ በሚባል ሰዓት ላይ ከእንደገና አሁንም አንድ ጓደኛ ይመጣና ያማከረዋል ለኔ እኔን ድረስ ሚስቱ ሁሉ መጣ በቃ መሄድ አለባቸው ይሄዱና እንለወጥ ምን ሆነሻል በቃ ከቤተሰብ አንድ ወንድምሽ ይመጣና አንቺ ጋር መሆን አለበት ይሆናል ተብሎ እሺ አልኩኝ እኔም ወንድሜ ይመጣል ሲባል ደስ አለኝ ከዛን ምርመራ ምናምን ለካ አስፈልግ ነበር ያን ምርመራ ሊደረግ ይሄዳል ነው ምር ተመርምሮ ብሎ ሲወጣ ደሙ ንጹህ አይደለም ተባለ ኤችአይቪ ፖዚቲቭ ነው ሲሉት ከዛን በቃ በጣም ይደነግጣል እንዴት ይሆናል በሚለው በቃ እዛ በጥብጥ ይፈጥራል ሆስፒታል ውስጥ ከእንደገና በቃ ዘበኞች ተፈልገው በዘበኞች ተገፈታትሮ ሲወጣ የነበረውና ተመልሶ አረጋግተውት ቁጭ አድርገውት አሁንም ከእንደገና ምርመራ ይደረግልኝ ትክክል አይደለም አዎ ትክክል አይደለም ይልና አሁንም ምርመራ ይደረግለታል ይታያል አሁንም ያው እንደዛው ነው ከዛ እንደምንም ተረጋጋ ይሉትና ይዘውት ይወጣሉ ይዘውት በሚወጡበት ሰዓት ላይ አስፋልት ላይ ይወድቃል መኪና ይገጫዋል በቃ ወዴት ወደዛ ይሄድ ወደዚህ ይሄድ አያውቀው እሺ እንዳ መኪና ይገፈተረውና ይወድቃል እንደዚህ ስልኩ ይበታተናል መታወቂያው ምናምኑ ከእንደገና ሰዎች ያው ይደነግጡና አይዞ ምን ሆነህ ነው ምናምን ነገር ብለውት እንግዲህ ሹፌር ነው አስበው እዛን አረጋግተውት ታክሲ ውስጥ ይገባና ይመጣና ሳሪስ ቁጭ ብሎ ይደውላል ለወንድሜ እሺ ለዛ ወንድሜ ጋር ይደውልና እንደዚህ እንደዚህ ሆኛለሁ ምንም ነገር ምልህ ነገር የለም ቀጥታ ብቻ እኔ ጋና ነው ያለው ና ይለዋል እንግዲህ ታቃለ እኛ ቤት እምነታችን ያው እምነትም አለንም እንደ እግዚአብሔር ፍቃድ ሁሉ ነገር የሱ ፍቃድ ሆኖ ወሰደው እንጂ በቃ ይመክረኝና አሳምኖኝ ጸበል ሄዳለው ነው ባለቤት የሚለው ጸበል እንሄዳለን ነው የሚለው ከዛ ማታ ላይ በቃ ጥሩ አይደለም ሲመጣም የተቀበለን ሁኔታ እንደ አይደለም ከልጆቹ ጋር ተጫውቶ ተላፍቶ ምናምን ከኔ ጋር እንደዛ የሚለው ሰው ገብቶ መኝታ ቤት ነው ቁጭ ያለው ወንድምሽን ካዋራው በኋላ እንግዲህ እሱ እንደነገል ይመጣ ነው አሁንም መልሶ ማታ ላይ ራት እየበላን ይደውልለታል ወንድሜ እና አባቴ ታሞ ስለነበረ
እኔ ደግሞ ቀልቤ ያለው እዛ ነው እኔን ይዋሸኝ መስሎኛል አቃለ ከዛ አባቴ ሞተ እንዴ አባቴ ምን ሆኖ ይሆን ጥንግሪ ጣዋት ተነሽና ንዲለኝ ነው እንዴ እያልኩኝ በጣም ነበር ስፈር ተጨነቀ ነበርው ስለሱ ምንም ነገር በቃ ምንም የተጨነኩት ነገር የለም ያሰብኩት ነገር የለም አሁን ማታ ላይ ወጥቶ አናግሮት ያለ ወጥሮ ስልክ ውጪ ዞጣ አናግሮት ተመልሶ ገባ ሲገባ በቃ አልኩኝ ፈረስኩኝ ደነገጥኩኝ ከዛን አፈጠጥኩታ ለለቀው ነው ምንድነው ካልነገርከኝ አልኩት በቃ ንገረኝ እነግርሻለሁ አሁን አይደለም ልጆቹም ይታኙና እናወራለን እንጫወታለን ይለኛል እሺ እዛን እንቅልፋዮስ ደው ወደዚህ ላል ወደዛ ይላል በቃ ለሊት ላይ ወደ ለሊት አከባቢ ላይ ይቀሰቀሰኛል በቃ ተውኩት እኔም ተናደድኩኝና ተውኩት ሰላም የሆነ ነገር ቢኖር ይነግረኛል ተነሽ እስቲ ማ አለኝ እሺ ከዛን አቤት ስለው አይ ይሁን ማማክርሽም ነግርሽ ነገር አለኝ አለ ምንድነው አልኩት ከዛን አይ እንደ ምርመራው ጋር እኮ ሄጄ ነበር እና እኔም ታቃለኝ ዛን ጊዜ ማለት ነው ስለ HIV በጣም መጥፎነቱን አላቅም ያን ነገር ሲነግረኝ ማለት ነው አልደነገጥኩም እሚገርም ነገር ግንዛቤው አልነበረሽም ብዙ አልነበረኝም ግን ያው እንዴት ነው እሱ እንት ማለት አትችልም ግን እንደዚህ በጣም እሱን አስጥሎ የሚያስከድ ወይ የሆነ ነገር ይሆናል የሚል ነገር የለም ጥራሽ በጥንቅላቴ ከዛን በቃ ተረጋጋ እና ደሞ ያኔ እኛ በጣም ከልጅነት ጀምሮ ቤተክርስቲያን አገልጋይም ስለነበርኩኝ በቃ እንድና ይድናል እዚ በቃ ተረጋጋ እግዚአብሔር ነው እንግዲህ ያመጣው ይሄንንም እዚ አንቺም አብረን እንሄድና እንመረመራለን አለኝ እሺ ነገ ጧት እንሄድና እንመረመራለን ሲለኝ እሺ እንሄዳለን አልኩት ከዛ እንደዛ በሚለኝ ሰዓት ራሱ አልጠረጠርሽም እንዴት እንዲታረጋላ አንተ ምን አይነት ሰው በተአምር አላልሽው በተአምር ምገርም ነገር ማለት ነው እንዲው በቃ ሙሉ በሙሉ ራሴን አሳልፈ የመጀመሪያም ስለሆነ ሁሉ ነገርን አሳልፈ ስለሰጠሁት እንዲ እኔ ከሴት ጋር ራሱ ተኝቶ ባየው ታዱን አዎ በእንደዚህ አይነት ጠረጠረዋሉ የሚል ስሜት አይኖረኝም በቃልኩ እንደ ልጅ እንዲ ያገላበጠ የዘቀዘቀኝ እንትን የሚለኝ ባለቤቴ ነውና በጣም ማለት ነው ምንም ነገር ያን ነገር እንደዛ በሚነግረኝ ሰዓት በቃ እሺ አልኩት ጠዋት ሄድ ዘንባባ ነበር ሳሪ ሲሄድ ነው ከዛን ዘንባባ ስንሄድ ያው ምርመራ ተደረገ በቃ እሱ በጣም ነበር እንደተቀጠቀጠ በጣም በጣም በቃ የሌለ ነበር ዛን በሚገርም ሁኔታ የተለያየ ነው ያንቺ ኔጌቲቭ ነው ለኤች አይቪ አዎ መጣችና አላት ያው እሱ እንዳለበት ካንዴ ሙለቴ ስለረጋገጠ አላት በሚገርም ሁኔታ ደስ ነው የሚለው አለች በቃ እኔም ማለት ያው እንትን አላልኩኝም ደስ አለኝ እሺ እሱ ተንበረከከ ከእንደዚህ መሬት ሊስም ማለት ነው ፈጣሪ ሆይ ምስጋና ይድረስ አለ አለ ምስጋና ይድረስ ብላና በቃሽ እና መሰግናለን አይ እንደዚህ እንደዚህ ነው ይደገም ምናምን አላለች አላለም አላለም በቃ እዛን አመንን ሄድን ወደ ቤት አሁን ልጆቻችንን እንዴት አርገን ነው እናስመረመረው ግዴታ መመርመር አለባቸው ግን አለች አንቺ ቢኖርብሽ ነው በብዛት ልጆች ላይ የሚተላለፈው ልጆች ላይ የሚተላለፈው እና ግን ያው መመርመራቸው ግዴታ ነው አለች እሺ እሺ እንመጣለን አልኩኝ ከዛን ትንሽተኛ ልጆች ላይ ማሆነ ምክንያቱም HIV መጥፎን ነገሩ ካንቺ አልፈና ወደ ልጆችሽ የሚገባ አዎ እና ልጆችሽንም እንዴት ነበር ያስመረመራችሁ ተረጋጋን ራሳችንን እሱም ትንሽ የመረጋጋት ነገር አለው አመጣ ግን ያው በቃ ራሱን በጣም ስለሚጠብቅ ጥንቁቅ ስለሆነ ሚገርም ነገር ማብሰልሰል ጀምሯል እሱ በቃ ውስጡ እንዴት መቼ የት የሚለው ነገር ነው በቃ ውስጡ ያለውና ተረጋጋል ወንድሜ መጣ ያና ብሎ ታነበረም እሱም መጽሐፍ ቅዱስ ቃላቶችን ብዙ ነገሮችን ነገረው እሱ እንደዚህ ወደ ሃይማኖቱ ጥልቅ የማለት እንትን የለውም ነበርና ሁሉ ነገር እንትናለው ልጆቹን ቀስብላችሁ ይዛችሁ ሂዱ ከሳምንት በኋላ እናንተም ራሳችሁን አመቻቹና አንተ ራስን አመቻችተ ረጋብለ ወደ ጸበል ትሄዳላችሁ አሁን መድኃኒቱን አልጀምርም አንጀምርም ተባለ ግን የሚገርም ነገር ገና በፊት ያመዋል ወባ እሺ ታይፎይድ ጤና የለው በጣም በጥንቃቄ ነው ቤት ውስጥ ውሃ ፈላለሁ የሚገርም ውሃ ኖርማል ውሃ ይባን ውሃ ይጠጣ ውሃ ተፈልቶ በስነ ስርዓቱ ተቀምጦለት ጥንቃቄው በምግብ በምን ውጭ ምግብ አይመገብም ተፈጥሮ እራሱ ለቃ እኔ ጠዋት ተነስቼ ቁርሱን ለብቻ ከላይ ሰርቼ ምሳውን ከስር አድርጌለት ይዞ እንኳን የሚሄደው ሹፌር ሆኖ ማለት ነው እና በጣም ነው የሚጠነቀቀው እንደዛም ሆኖ ግን በሽታ ያጣውም ነበር ይሄን ነገር ሲሰማ
ወዲያው ነው የሾቀው። በቃ በወንድሜ እንዴት ነው ይሄ ነገር ግን እንዴት ሊሆን ቻለ አለው እሱ ቀስ ብሎ ማለት ነው። ከዛ እንዴት ሊሆን ቻለ ሲለው ወንዱ አለው ምንም አይነት አትጠራጠረኝ ብሎ መጽሐፍ ቅዱስን እጁ ላይ አድርጎ እኔ ከሷ ከተገናኘው ከማ ከተገናኘው በተአምር አለው። እኔ በቃ ሁሉ ሙሉ ነኝ ምንጊዜም ያኔ ሙሉ ነኝ ምንም እንትን ያልኩት ነገር የለም ደስ አለኝ። ግን እኔ ምን ነበረ መጀመሪያ ላይ ስፈልግ የነበረው በቁርባን እንድንጋባ ፈልግ ነበር። እሺ እሱ አንኔ ጥልቅ ያለ እንትን የለውም አላልኩከ ይፈራል። እኔ ደግሞ እንት የነበረው ታሪኩ አው እና ታሪኩም ሳይሆን መቁረብ እንዴት በዚህ ድሜ እንዴት እንቆርባለን ነገር ነው። እኔ ግን ያው ከመሰረቱ ጀምሮ እዛ ስላደኩኝ ያንን ነገር ፈልግ ነበርና ይሄንን ብላኝ ነበር አለ። ይሄንን ነገር ወስጄ ቢሆን ኖሮ ወይቃጠል ነበር አለው። እንደዚህ ማለት ነው በመጽሐፍ ቅዱስን ይዞለት ሲመል ማለት ነው እንደዛ ሲለው ከዛም በቃ ሁሉም ነገር እግዚአብሔር ፍቃድ ነው መታረጉትን ነገር አድርጉ ጥንቃቄያችሁን ወሰዱ እና በቃ እናንተ ወደ እንትናችሁ ብሎ እሱም መከረው ምን አለው አረጋጋም። የሚገርመው እንግዲህ መጽሐፍ ቅዱስ ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለውም ይላልና ክቡር ስጋውና ቅዱስ ደሙን ለመቀበል አብዛኞቻችን እንፈራለን። በጣም እንፈራው ማለት አልኖርኩም። አሁን ባለቤትሽ በጣም ጥሩ ነገር አነሳ። አየሽ አልኖርኩም ለመኖር እኮ ነው ይሄን ነገር ይሄን የምትካፈይ ለመኖር ነው። ሁላችንም እንፈራለን። በቃ ዓለም ላይ ሄጄ ምናፍቀው እኮ ዓለም የምትሰጠን ጥቃቅንና አነስተኛ ደስታ ያን ብለን ነው ትልቅ ከሆነ ከእግዚአብሔር መንግስት ወደ ኋላ የምንቀረውና አንዳንድ ጊዜ ለመኖር ነው የምንቀምሰው ወይም የምንበላውና የምንቀምሰው ለመኖር ምክንያቱም ህይወት እዛ ጋር ስላለ ማለት ነው። እና ይሄ በጣም ትልቅ ለሁላችንም ትምህርት ይሆናል ብዬ አስባለሁ። እና ይህን ቪዲዮ የምንቀርጸው ዓላማው ሰዎችን ማስተማር ሌላ ምንም ነገር አይደለም። ከዛ በኋላ ግን ባለቤትሽ ኤች አይ ቪ ኤድስ አለብህ ከተባለ በኋላ በጣም ደቀቃል። ደነገጠ። ምንድን ነው የሆነው? በቃ ደነገጠ፣ በጣም ደነገጠ። ስራውም ሁሉ ማስጠላት ጀመረው። ምን አለ እና ደግሞ የልጆቹ ነገር በጣም አስጠነገጠ። በጣም በቃ እንዴት ነው የሚሆነው? ማለት ቆይ ልጆቹን አስመረመራችሁ የለባችሁም ተባለ? አዎ ማለት አዎ። እሱ ይሄንን በሚያስብ ለአንድ ሳምንት ያክል በቃ እንሂድ አንሂድ፣ ማን ይሸዳቸው ሲባል እኔ ወስዳቸዋለሁ አልኩት። እሺ ችግር የለም ማለት ስለ በቃ የሆነ እንትን ብሎኛል። እኔ እንዴት እንደሆነ ብቻ ይገርመኛል። የሚገርም ውስጤ ነበረ። እንግዲህ አስብ ሁለት ልጆችን ብቻዬን ይዤ ሄጄ እዛ ደግሞ ያነባሉ ልጆቼ ማንበብ ጀምረው ነበረ። ትንሿ በተለይ በጣም ፈጣን ናት። ግድግዳውን ታነባለች። ለምን መጣን ጤነኛ ነን ለምንድን ነው የምታስመረምሪን አለች። ማን ያዘዋል እሸቱ ግቢ ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን። እማ ያልታመምንም እኮ ለምንድን ነው ይዘሽኝ የመጣሽው አለች። የሚገርም ነገር አይ ምናልባት አንዳንድ ሆዳችሁ ውስጥ ትላትሎች አሉ አይደለ? እነሱን እንትን ለማለት ነው። ስንት አመታቸው ነበር ያኔ? እንግዲህ እሷ ትንሿ ትልቋ 6 አመቷ፣ ያችኛው 4 ከምናምኗ ነው። ገባን። አወቀችኝ። ይዣቸው መጥቻለሁ ምናምን አልኳት። እሺ አይዞሽ አንቺ ተረጋጊ፣ እግዚአብሔር በፈቀደው ነው ሁሉ ነገር የሚሆነው አለች። ችግር የለም። ሲገቡ ግን ምን ተሰማሽ ውስጥሽ? እዛን ሰጥቼ አንተ መቀመጥ አቅተኝን? ደማቸውን ከሰጠው በኋላ መቀመጥ አቃተኝ። እነሱ ሳላዩሽም እንዴ? ያው ስልክ ያው አንተን በማያስነቃ መንገድ ነው እንትን የምትለው። ኑ እንሂድ አልኳቸውና ኬክ ነገር እንብላ እንትናቸው እስከሚደርስ ድረስ ኬክ ልጋብዛችሁ ነው አልኳቸው፣ እንድንረሳሳ። እዛ ይዣቸው ወጣው፣ ኬክ ጋበዝኳቸው ምናምን። በቃ ረሱት፣ መጫወት ጀመሩ ምናምን ነገር እዛን እስቲ ኑ እንሂድ ውጤታችን መጥቶ ከሆነ በሚለው ሰዓት ነግራኝ ነበርና ተመልሰን ስንሄድ ደርሷል አለች። እንኳን ደስ አለሽ ብላ ሳመች። በስመ አብ እግዚአብሔር ይመስገን። ከዛ ምን አልሽ? ልክ እነሱ ላይ ኤች አይ ቪ ኤድስ የለም ብላ ሴትዮዋ ስትስምሽ ምን አደረግሽ? በቃ እኔም ለመቤቴ ነበር ምስጋና ያቀረብኩት። ድንግል ሆይ ምን ይሳንሻል አልኳት። መቼም ከዛ እኔንም አውጥታኛለች። ሲጀመርም እንደነገርኩ ነው እኔ ውስጤ ሙሉ ነበረ እና ያንን ስሰማ በቃ ደስ አለኝ ከሚገባው በላይ። ምን ብዬ ልንገር? እዛ ልጆቼን አቀፍኩኝ። ተመስገን የለባችሁም ተባለ፣ ነጻ ናችሁ ኑ እንሂድ አልኩኝ። ና ያው ትሸጉዳለ ልጆቹን አለችና፣ አዎ የለባችሁም መድኃኒትም የለም አያስፈልግም ብላለች አልኩኝና ልጆቼን ሰብስቤ ከዛች ገና ተበሮ አልወጣሁኝ። እሱ ስራ ላይ ነው ያለው። ደወልኩለት። ስደውለት ጥጉን ያዘና አወራኝ። አባ የለባቸውም ተባለ እኮ
ነፃ ናቸው አልኩት ወረድኩኝ አለ ከመኪና ወርጄ መሬቱ ስሜ አለ አዎ በቃ ከዚህ በኋላ እኔ እንደፈለኩ ብሆን ምንም አይቆጨኝም ምንም አይቆጨኝም በራሴ እንትን ቤተሰቤን በከልኩኝ ልጆችን ብሎ በጣም ቀለ ልጆቹ ያለው እንትን ለቤተሰቡ ያለው ፍቅር ልነግራችሁ አንቺ ግን አልተቀየርሽበትም አይደለ ምን በተአምር የት ነበር አንቺ የተያገኘሽው ባለቤትሽ እዚህ ጅማ ዞን ሰኮሩ የምትባል ከተማ እሱ እዛ ስራ ሊሰራ መጥቶ እሱ ከወለጋ ልጅ ነው የፍንጫ ልጅ ነው እሺ ለስራ ዙብሊን መጥቶ የከባድ መኪና ሹፌር ነው አዎ ወድሻለሁ ያለሽ እሱ ነበር መጀመሪያ ማለት አዎ በጣም ያው እንደዚህ ጓደኛዬ ቤት ነው ያገኘኝና መዝሙር ቤት መጽሔት መዝሙር ምናምን የምትሸጥ ጓደኛ ነበረች እኔ እሷ ጋር ይሄድኩኝ እና ጧት ጧት አይሻለሁ ሁሌ መጻፍ ይዘሽ የጸሎት መጻፍ ይዘሽ ስትሄጂ አይሻለሁ ይለኛል እና እሱ እንግዲህ ጧጧት ሁሌ ስራ ስለሚሄድ እና በቃ ለምን እንደሆነ አላቅም አለ መጠበቅ ጀመርኩኝ ጭራሽ አንቺን አለ እንግዲህ እና አንተዋወቅም አላቀው ከዛን እያልኩኝ አለ የሆነ ልቤ የመደንገጥ ነገር እንትን ይያለ መከታተል ጀመርኩ አለ በቃ ሁን ብዬ ነው ማይሽ ሁሌ የጸሎት መጻፍ እኔ ደግሞ ኪዳን በቃ አልቀርም ሁሌ ሄዳለሁ አሁንም ነው አሁንም ዋው በቃ የተዋሃደ ነው አሃ ኪዳን አለርኩም ማለት በቃ ብዙ ነገሮች የቀሩብኝ ነገር ነው ኪዳን አድርስ የትም ድረስ ይባላል በእውነት ነው ማለት እና በጣም ደስተኛ ነኝ በቃ ለዛን ያኔ ነው አሁን እዚች ልጅቷ ጋር ቆሜ ይመጣል መጽሔት አንዳንድ ነገሮች ለመግዛት ሲመጣ እቺ ልጅ መንገድ ላይ ማያት አይደለች እንዴ ይልና ጓደኛዬን ከሷ ጋር በጣም ፔስት ናቸው እሺ እዛን ተዋወቃት ጓደኛዬን አትለዋለች መፈልገው ሰው አልነበር እንዴ ምናም ብዬ ነው አለ ትዝልሽ ከሆነ በደንብ እንደዚህ ጨበጥኩሽ አለኝ እዛን በቃ መንገድ ላይም ስታወኝ ምናም ሰላም በሉኝ ምናም ብሎን አለፈ ሄደ እሺ አሁን ሲል እንደዚህ እሁድ ቀን ከቤት እኛ ሀርድ ነው አንወጣም እንደምንም አርጋያችን ሁድ ዘሽ ጓደኛዬ ጋር ሄዳለሁ እሺ እዛ እዛው ይመጣል ወደ መግባባት ውስጥ ገባ ከዛን አንዱ ጓደኛው አሁን ኳታር ንሂድ ያለው ጓደኛው ታው እቺ ልጅ የፖሊስ እህትና ታሉ ይለዋል ለካ ይነግራቸዋል ለነሱ እንደዚህ ደስ አለችኝ ወደድኳት ምናምን ይያለ ማለት ነው ከዛን ታው የፖሊስ እህትና ታሉ እኔ ምንም ትሁን ለፍቅር ነው እንጂ ፈለኳት ለጸብ አይደለም ይልና እኔ ቀጥላለሁኝ ይላል እዛ ነው እንግዲህ በቃ የኛ ግንኙነት የተጀመረው ወነተም ሲልሲል በቃ እንደዚህ እንትናልን እኔም ወደ መፈለጉ ገባሁኝ እሺ የማለት ነገር እዛም በቃ የፍቅር ግንኙነት ተንተን ተባለ ያው በቃ ዝም ብሎ ስለነበረ እኔ በፈለኩት መንገድ አልሆነልኝም ያ ቁርባን ያልኩህ በቤተክርስቲያን ምናምን ያልኩ እሱ አልሆነልኝም ምን ተሰማሽ ግን እሱ ባለማድረግሽ በጣም በቃ ያፈርኩ ያክል ቤተሰቤ በጣም አፍሮብኛል በጣም አዝነዋል ብዙ ኦርቶዶክሳውያን ሴቶች እህቶች እንደዚህ ማድረግ እንደሚፈልጉ ይነግሩኛል እኔ መፈልገው እንደዚህ ይላሉና ሰይጣን ደሞ ይሄን ነገር ስለማያቅ በሆነ መንገድ ያዘናጋና አዎ ያሳዝናቸዋል በጣም በጣም ነበርና ደሞ መሆንም ነበረበት እንደ አገልግሎቴ ማግኘት ነበረብኝ ለዚህ እሱ ይሄን ነገር ደጋግሜ እንትን በሚል ሰዓት ላይ ፈቃደኛ አይደለም በጣም ይፈራ ነበር እና ጋጣሚ ሆኖ ያንድ ቀን ስታት እቺ ልጅ ተጸነሳለች በስማ ያንድ ቀን ስታት ከዛን እኔ አላቅልህም ቤት ነው ያለሁት እኮ አሁን እንደዚህ እንትን በሚለኝ ሰዓት ላይ አንተም እንደሆነ አላቅም ያቅለሸልሽኛል እንደዚህ ምናምን ነገር በሚለው ሰዓት ይደነግጣል እሺ ይደነግጥልና እዛን ይሄ ነገር ይውልና ለጓደኞቹ እንትን ይላል በጣም ይወደው አንድ ጓደኛ አለውና ሲያማክረው አይ ለማንኛውም ቼክ አድርጉ ጉድ እንዳትሆን ሰው አገር ይላል ከዛን እማ እንደዚህ እስቲ እንሂድ አለኝ እኛ ግን ሰኮሩን ያለ ነው ጅም እንዴት አድርጌ ነው አስፈቅጄ ጅማ ድረስ የሚሄደው አልሄድም ስለ አይ ግዴለሽም ስንት አመትሽ ነበር ያኔ ያኔ እንግዲህ 17 ነኝ እና ከ8 ወደ 9 እንዳለፍን አካባቢ ነውና ከዛ አይሆንም በጣም እንግዲህ አስብ ሰባኪ ነው በጣም የሚፈራ ነው ወንዱ አርጋው ከተባለ በቃ ያቺ አገሯ ላይ ታዋቂ ነው የቤተክርስቲያን ሰዎች ናቸው የተከበሩ ናቸው በጣም በቤተክርስቲያን ማለት ነው እዛን በቃ እንደምንም አድርጌ ለናቴ ነገርኳት እሺ እማ እንደዚህ ልሄድ ነው ልሄድ እና አመጣለሁ ምናምን አልኳት ለወንድምሽ ንገሪው ለወንዱ አርጋው እሺ ንገሪው ትለኛለች እዛ ምን ብዬ ልንገረው በጣም ነው እንግዲህ የሚያስፈራው ለኔ አይደለም ትልቅ ሰዎች የሚፈሩት ነው እሱን ማለት ነው ከዛን ያው ይሄ ነገር እንት እንደተባለ ያው እነሱ ትንሽ አውቀዋል እና ያው ጫናም ነበር ይሄን ነገር ስነግር አጭር አርገን ይነገርኩና ፈተናዎች ነበሩ ቤት ውስጥም እንዲታይተሻል እንዲሆነሻል በዚህ ሂጂ ቤተክርስቲያናት ሂጂ በእንደዚህ ውጪ ነው
እና እንጨት እንለቅማለን ንገርመ ዛገር እኔ ሳድክ እንጨት ለቅመን ያቺ ቤተክርስቲያን እንዳትቀርብን ያን እንጨት አውርደን ቤት ጉባኤ ነበር ምን ሄደው የሚገርም ነገር እና ያቺን ጉባኤ እሱ ደሞ ያቺን ጠብቆ ወይ ማታ ላይ ወይ ደሞ ጠዋት ላይ ነው የሚያገኘ አስር እንደዛ እየተባለ ነው እንግዲህ እዚህ ነገር ውስጥ የገባ ነው ድረሽና ነይ አለኝ ማለት ከንቀት በላይ ደስተኛው ሳይሆን ማለት ነው ዛን ሄድንለ ሜት ስቶፕ ነበርና ጅማ ሽንት እናስመርመር ማለት ነው ለምንድን ነው ሽንት እናስመርመር ማለት ነገር አልኩት አይ እንደለሽም እንደዚህ የሚያደርግሽ ነገር ሌላ ነገር እንዳይሆን እኔም ስፈራ ነበር የነካውሽ የሚለው ውስጡም ይፈራ ነበር ገና እንደዚህ እንት ላይ ስለነበርሽ አፍላ ላይ ነው ሲመረመር አንተ አለ ምን ተሰማሽ ከዛ አለ አሉኝ እኮ ስለው ነይ ቆያለኝ ነይ አለኝና ውጭ ይዞኝ ወጣ እሺ እማለኝ እኔ አለኝ ህይወትሽ እንዲበላሽ አልፈልግም ማለኝ እሺ ይሄ ነገር ጽንስ ነው ልጅ ነው አሉ ለዚህ ይውጣ ወይስ በዚህ ይቀጥል እንዴ አልኩት አዎ ስማሙ ልጅ መንፈስ ቅዱስ እንዴት ነው ልጅ የሚወጣው እንግዲህ ቤተክርስቲያን አንተ የሚሰበከው ነገር አስበው እና አዎ ነፍስ መግደል ነፍስ መግደል ነው ከዛንም ደግሞ የሆነ ውስጤም ደስታም አለ ፍራቻም አለ እና ቤት ውስጥ ደግሞ በጣም በቃ ኃይለኛ ቀበጥ ነው በጣም ከሚገባው በላይ ማለት ነው ቃትንኩኝ ነገር ነው ያለብኝ እሰራለሁ እንዳህያ እንዲሰውንት ሲለኝ ምናምን አልፈልግም እነሱም ታዲያ እንዳትጠፋ በሚለው ነገር እንትን ስለሚሉ ትንሽ እንትን ይሉኛል ታውቃለህ አሁን ናው ወሰንሻለ በቃ ነው በጣም ደስተኛ ነኝ አለ ስሞኝ ተያይዘን ወጣን ከዛ ሆስፒታሉ ወጣን ቤት ገባን ሽማግሌ መላክ ጀመረ አሃ ቶሎ ብሎ ሽማግሌ እሺ ከዛን በቃ ብራዘር በጣም አዘነ ከኔ ጋራም በጣም እንትን አለ ከሚገባው በላይ ማለት ትምርትሽን ጨርሽ ጨርሰሽ ሁሉ ነገር ይደርሳል ነው ዛሬ ላይም ይሄ ነገር ያው ብዙ እንደዚህ እንትን ውስጥ ወድቅ ያለ ወድቅም ነበር ትምርትሽን ጨርሽ ቢሆን ኖሮ የሰራሽ ስተት አዎ ስተቴ በጣም በጣም አዎ በመድረም በሰማይ ነው ባይዘው ዋጋው ሲመጣ እንዳልሹ የአንድ ቀን ስተት የአንድ ቀን ስተት ትምርትሽን እንዳትማሪ ያረጋሻል የልጅነት ህልምሽን በቁርባን በተክሊል አገባለሁ ብለሽ ያሰብሽው እንዳታሳክዩ አድርጎሻል አሁን ላይ ባለቤትሽ ከመቶ በኋላ ቀድም የነገርሽኝ አይነት ካሜራው ጭ እንዳወራን አይነት በጣም ትልቅ የትራንስፖርት እስከማጣት ሎችን የማስተማር እስከማጣት ችግር ውስጥ ገብተሻልና ከዛ ይዞሽ መጣው ደዚ እሺ ከዛን በቃ ያው ተወለዱልኝ ሁለት ልጆች እዛው ነው እዛው ነው ዋው እዛው ነው ይለኳቸው እናቴ እጅ ላይ ነው እናቴ ናት ምታሳድጋቸው ትንሿ የስድስት ወር ልጅ ያለች ነው ወደዚህ የመጣ ነው ወደዚህ መጣችሁ ከጅማ ወደዚህ መጣችሁ ከዛ በጣም ስራ አጣና ከዛ እዚህ አመት ቆይ እዚህ ሀገር ቆይቶ ከስንት ወር በኋላ ነው ወደ ክፍለ ሀገር ሄደ ከስድስት ወር በኋላ እሺ ስድስት ወር ያክል ወደዚህ ወደ ላፍቶ አካባቢ ሀና ማርያም ስራ አጣ እሺ በቃ ምንም ነገር እዛኮ አለ አገኛለሁ ምናምን ብሎ ትቆይሷ አንተ ስራ ስታገኝ ቢመጡ ቢሄዱ ይሻላል ብሎ ቤተሰብ ራሱ እንት ሲለው አይሆንም ስራ ሞልቷል ብሎ መጣ እሺ እንደመጣን ለስድስት ወር ያክል የሚገርምህ ነገር ያስቀመጥነውን ጨርሰን ምንም ነገር በቃ እጃችን ላይ ሳይኖር የመጨረሻ ደረጃ ላይ ከዛ እሱ ሊሄድ የሚገርምህ ነገር ያንገቴን ሀብል ሽጠን ያንገቴን ሀብል ሄዶ ሽጦ ለኔ ብር አስቀምጦልኝ ማን ያዘዋል ሸቱ ግቢ እናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን እሺ እንዳይቸግራት ብሎ ላከራዮቹ አደራ ብሎ እሷም ልጅናት ሁለት ልጆች ይዛለች አደራችሁም ብሎ ነው እንግዲህ የማይፈልግ በቃ ማንንም ሰው የማይፈልገው ቦታ ይሄደው ግኒር ኢሚ የሚባል አገር የት ነው በጣም ሩቅ ነው ወደ ሶማሌ ክልል መስመር ነው እና ሄደ እሺ እዛ እየሰራ ያለ ነው ግን እዚህ እንትን ሚድሮክ እንትን ብሎ ነበር ተመዝግቦ ነበርና አመልክቷል ዶክመንት አስገብቷል እንግዲህ ያንን ሲጠብቅ ነው ያልወጣው የነበረውና እዛ ሄደ በቃ ልጆቼ ዳቦ ከሚሉኝ አለ ሉጣ አለ እሺ አንቺም ጠንክሪ በርቺና እኔ ልሂድም አለ ሂድ በቃ አልኩት ለምን የመጨረሻ ደረጃ ላይ ደርሰን ነበር ምንም ነገር የለንም ነበርና እንግዲህ አስብ ያንገቴን ሀብል አውጥቶ ይሸጠው ምንም ነገር ስለሌለው አሁን ያንን ሰጥቶ የቤት ኪራይ ስንት ወር እንደሆነ ከፍሎ ለጄ ያስቀምጦ ወዲያውኑ ወር ሲመጣ ደሞ ደሞስ ተቀበያለሽ ምናምን ነገር ብሎኝ ነው ይሄደው አስተካክሎ ሄደ እዚህ ሚድሮክ ያሉት ደወሉልኝ እሺ ሲደውሉ አነሳሁኝ እና ታደለጃል ተፈልገን ነበር ሲሉ ታደለጃል ተወጣ ብሏል የለም ስላቸው አይፈልገን ለምን እንደሆነ ስላቸው ለስራ ነው አሉኝ በቃ ሲመጣ ነግረዋለሁ በቃ እንደመጣ ቢሮ ይንጣ
እሺ አሉ ዶክመንት እንትን ብሏልና ቢሮ ይምጣ ሲሉኝ እሺ አዛን ስልኩን ዘጋውልህና መዝለል ጀመርኩ ቤት ውስጥ ደሳለሽ ደሳለኝ ላመጣው ነው እዛ ነግሮኛል የት የት ቦታ እንደሚያርፍ አዎ እንግዲህ ከቤት ወጥቻለሁ በሚገርም ሁኔታ ሁለት ልጆች ይዣለሁኝ አዎ ተዛን አንድ ጓደኛ ያለች አዎ እንዛው ተዋወቅኳት ማለት ነው ጠራዋትና ትግስት አልኳት ጠሩት እኮ ታዱን አልኳት እንግዲህ ተቀውምሷ አዎ ጠሩት እኮ እና አንድ ያል መሄድ ፈልጋለሁ ግን ልጆችን እንዴት ላርክ እናቴ ብትኖር እናቴ ጋር ይሄዳለሁ እኔ አለሁ አለች ውይ እግዚአብሔር ይስጣ ሰራተኛዋ ከሀገር ቤት ይጃት የመጣው ስለሆነች እሷ አለች እኔ አለሁ ሂጂ አለች ስንት ቀን ይፈጅብሽ እኔ አላቅም ስንት ቀን እንደሚፈጅብኝ ግን እንደዚህ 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 ብሎ እኔ ጊኒር የሚላውን ብቻ ነው ያስኩልህ አሃ ከዛንል ተነሳውልህና መስከረም 1 97 መስከረም 1 ላይ እጅ ሄድኩኝ ለጓደኛው ብር ሰጥቶኛል ደሞዝ ልቀበል ሲሄድ ብር ሰጥቶት ደሞዙ ቀጥታ ወደ እናንተ ነበር የሚገባው እኔ ጋር ነው ያኔ ደሞ ደሞዝ 700 ብር የሹፌር ደሞዞች በጣም ትልቅ ድብር ነበር በዛን ሰዓት ዛሬ ስንት ይሆናል አዎ እኔ እንጃ ብቻ ያኔ ግን በቃ ያው ያኖረኝ ነበር የሚገርም ልጆቼንም ይዤ እኖር ነበር ግን 5 ሳንቲም ከላው ላይ ቆርጥ ደሞዙ ነው ወደኔ የሚመጣ ከዛን ለካሱ ያቺ ኦቨርታይም ምናምን የሚሰራትን አጠረቃቅሞ 1000 ምናምን ብር ልኮልኛል ለባል ምናምን ላው ለባል ዋሉበት በቃ አልመጣሁኝም ማ እንደዚህ እንደዚህ ነው ብሎኝ ጓደኛው ሰጥቶኝ ነው ይሄን እንግዲህ ተፈጠረው ያቺን ብር ቋጠርኩልህ ደሞዝ ተቀብያለሁ እንዳይቸግረኝ ምናምን ብዬ ለምን ይሄን ብር ተበድሮ ነው እንጂ ከየት ያመጣል እስማ የሚለውን ነገር አሰብኩና እሷን እጄ መንገዴን ጀመርኩ አውቶቢስ ተራ መጣው ጊኒር የሚል አገኘው አለ ቀጥታ አለ እሺ እዛን ግን ሮቤ ነው ባሌ እንደ ታድራለህ አሃ እዛንል ሄድኩኝ ገባው በቃልኩ ምን ይባል ግዜ መንገል ላይ ነኝ አዎ መንገል ላይ ነኝ አደረን አንድ ቀን ሮቤ ከዛ ተመል ያው መኪና ነው ይዞን የሚሄደው ስልክ ምናምን እንደሆነ የለም ስልክ የለም እሺ ከዛን ጊኒር ገባን ጊኒር ገብቼ ደወልኩኝ ደመቆ የሆነ ልክ እንደ ደስተኛ እንደሆነ ሰው አሁን የሚገርም ነገር ምንም ነገር አይሰማኝም ያንተ ያዛን የሆነ ወጣትነት እንትን ድፍን ነው ምንም ነገር የለ በቃ ሄጄ እሱን ማምጣቴና ከኔ ጋር መኖሩ ነው የታየኝ ማለት ነው እና ደግሞ ያንዛን ሰዓት አገራችንም እግዚአብሔር ይመስገን ሰላም ነው እንዲህ ምትፈራበት አይደለም አያስፈራም ያው ወደዛ እንግዲህ ሶማሌ ክልል ሲባል እንጂ እዛን ሄድኩኝ ጊኒር ለደርሼ ቤት ደወልኩኝ እናቴ ያበደች እሺ ልጆቹን ለማንጠለሽ እንኳን አደረሳችሁ ብዬ የት ያለው ይመስላችኋል እስቲ ገምቱ አልኳቸው የእውነት ዋው እስቲ ገምቱ የት ያለው ይመስላችኋል የት ነው ደግሞ ያለሽው እንደዚህ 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 በስማ ረፍ በሉ አለች እናቴ እየየ በጣበጥኩት አጋጣሚ ሆኖ ደግሞ ወንድሞቼ ከሌላ ቦታ መጣው ለነሱ እነሱ ይሄዱ ነበር አለች ምን ብዬ አስብ እንግዲህ መጥቶ ቢሮ ያመልክት የተባለ ሰውዬ እከሌና እከሌና ብዬ ስንት ቀን ፈይቶ ምናምን ነው እንግዲህ የሚሄደው እኔ እዚህ ጋር ያለሁት ለምን አልሄድ የሚለውን ነገር ነው ያሰብኩትና ከዛ እንደዚህ እንደዚህ ነው አይዞሽ ተረጋጊ እኔ ምንም አልሆንም እኮ አሁን ተረጋግቼ እዚህ ነው ያለሁት እላታለሁኝ እዛን በቃ ለማንኛውም ማለት እሷ ግን አሉ ሲነግሩኝ ወንድሞች እንዲ ወገባን አስራ የምን በአል የምን እንትናል በቃ እንዲው ስታለቅስ ምናምን ከዛን ነገርኳቸው ቢርግ ምናምን ያስኩበት ቦታ ላይ ከዛን ይሄን እኮ ባሏ እንትን ብሎ ነው የመጣችሁ ምናምን እያሉ እንትን ይላሉ ወንዶች ሹፌሮች ለበዓል እዛ ሊውሉ የመጡ አሉ ከሩቀሩ ቦታ እቺ ጊኒር የምትባሏ ከተማናትና የሹፌሮች ሆቴል ነው የሚባለው ቦታው ራሱ እና እዛ ግቢ ውስጥ እንዲያንጠፋው ጫት ይቀማሉ ምን ይላሉና ብዙ ወንዶች እዛ ይሄዱ ሚስት ይዛሉ አሉ ይጠፋሉ አሁን እኔም እንደዛ ይሄድኩ ነው የመሰላቸው እና ብዙም አልጠበቁኝምና እንደዚህ ማለት አልተንከባከቡኝም አሁን በኋላ ላይ ለአንዱ እንደዚህ እንደዚህ ምናምን ብዬ ስነግረው እስቲ አለኝ እንደዚህ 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 አንተ አላባዛው ማን እንደሄዱ ታደለን ታቁታላችሁ አው ታደለን ፍለጋኮ ነው የመጣችሁ ለምን እንደዚህ እንደዚህ ስራ ተብሎኮ ለስራ ከዛ ድረስ መጣሽ አው መጣሁ እንዴ ለምን አልመጣም ይሄው መጣው ስላቸው ገረማቸው መቤቴን ከሲኦል ኮን እየወጣሽ ያለሽ ዋሉ አራታይ መቤቴን ከሲኦል ኮን የኛ ኑሮ መሰለሽ ኑሮኮ አይደለም እኛ ኮ እንደዚህ እንደዚህ መስለሽንኮ በቃ ፈልጋ ነው እሱ እንደዚህ አይነት ጭምት ነው እና እንዴት በዚህ ጠርጥራው መጣች ሚላውን እየተልጎመገምንብሽ ነበር አሉ የንከበካቤ ማአታልኩ በቃ ሄዶ ለሴትዮዋ ነገሯት ምናምን ነገር እኔ ከዛን አሁን ኢሚኖሱ ያለው አሉ ወደ ኢሚ እንዴት ነው የምትሄጁ ታዲያ መሄድ አትችይ ሬዲዮ አርጊ ሂጅና
እሺ ሬዲዮ እዚህ መከላከያ ሬዲዮ ካደረክሽ እነሱ ጋር አለ ይነግሩሻል እሺ እሱ ደግሞ በአጋጣሚ ለበዓል በሬ አምጣ ተብሎ ሆነች ቦታ ላይ ይሄድና ያን በሬ ልጭን ሲሄድ ለኔ ስልክ ይደውላል ቤት እሺ ሲደውል እኔ የለሁኝ እሺ እንዴ ነው አልወደቀው ማለት አላመነም እንዴት እሷ ከቤት ትወጣለች ልጆቹ ምን አድርጋ የሚለውን ነገር ሲያስብ ከእንደገና ተረጋጋይልትና ጓደኞቹ አሁን አንተ ምንድነው ማድረግ ያለብህ ቀጥታ ሄድ በሬውን ጣል ውጣ ነያሉት እንግዲህ በጫው መኪና በመናምን እኔ ጋር ነው ያለውበት ቦታ ለመምጣት ሁለት ቀን ይፈጅበታል ስማ አዛን እኔ ሄጄ ሬዲዮ ሳደርግ ይታደለ ባለቤት ነሽ አሉኝ አዎ በቃ ተረጋጊና እዛው ሆቴል ቁጭ በይ እሱ እየመጣ ነው ስማ ነገ ማታ ላይ ነው የሚደርሰው አሉኝ እሺ እሺ መጣሁ በቃ እዛ ከበቡኝ ጫዋታ ነሽ የሹፌሩን ተመጣቀው ነው በቃ እኛ እንደዚህ እንደዚህ መስለሽ ነበር በቃ ምርቃት ማጣው ዋው በቃ እሱ በማግስቱ ማታ 12 ሰዓት ጨለምለም ሊል ሲል መጣ እዛን ነገርኩት በሰላም ነው አይደል አለኝ አው በሰላም ነው አልኩት አለቀሰ ግስ ያኝ በቃ ማለት በጣም ተሰማውና አለቀሰ ፍለጋም እንዴው ግድ ነው እኮ አልኩት አብረን እኮ ልንኖር ነው እኮ አልኩት ግድ ነው እኮ አልኩት ምንም አልገጠመሽም ምንም አልገጠመኝም ሰላም ነው በአንድ መኪና ነው በአንድ ባስ ነው አው ግን እንት ለያደረ መጣሁኝ ስለው ከዛ ብሩን እኮ ይዤዋለሁ አልኩት ያ አይሰጠኝም ብር ከዛን ተብስክስክ ብሎ አለቀሰ እኔ እኮ ቆጥቤ ላኩልሽ ነው ብድር አልተበደርኩኝም አለ እሺ በቃ ከዛ ነጋልን አነጋ ያልን ማታ እንትናልን ተነስተን ወደ ቤታችን መጣን ወዲያውኑ ሄደ አም እንትናለ ሪፖርት አደረገ ስራ አልጀመረ ዋው ይሚሮክ ስራ ጀመረ አው ስራ ጀመረ እኔ በዛን ሰዓት ምን አድርጋለሁ እሱ ያችን አንድ አመት ሲቀመጥ የጅማቃ ይሄ ሶፋ ነሽ ምንድነሽ አገር ሰብስበን እየመጣ ነው ስንመጣ እቺ ጓደኛዬ አሁን ይዘ ጥለሽ ይጃለችኝ ጓደኛዬ ምን ታርጋለች አስቷለችኝ ይሄ ሶፋ እዚህ አገር ብርቅ ነው አለችኝ ይሄን ሶፋሽን ይሄ ኮንትሮል ቡፌው ምናምን ቁም ሳጥንሽን ሽጭና አለችኝ ቦታ ግዣለችኝ እንዴት የምን ቦታ መሬት አልኳት አው መሬት እሺ ይሄንን ይዘሽ ከኪራይ ኪራይ ከስትንከራተች አለችኝ አከራዩ ራሱ ነው ብዙ ነገር የሚያደርግብሽ ሽጭ አለችኝ እሺ እና እንዴት ነው የሚሸጠው አልኳት ደላላ አለ ለደላላ ነው ነግረዋለን አለች ከዛ ለደላላ አልነገረችም በአንዴ መጣው ቀዋን ሰብስበዋት ላጥ እሺ እኔ ባዶ ቢቀራ እሺ ከዛን በያ አልኳት እንዳልሽው ኒድ እንግዲህ ድፍረቱን ድፍረት አስብ ከዛን ግን የሆነ ሰዓት ይሄንን ስልህ አንዴ ደውሎልኛል በማከል ብያለሁ አባ አልኩት እኔ ቦታ ልገዛ ነው አልኩት ከትሎ ሳጠብ በምንሽ ነው ቦታ የምትገዢ አለኝ አይ እንደዚህ እንደዚህ ትግስት ብላኝ እቃይን ሽጪ ቦታ ልገዛ ነው ቦታ ርካሽ ነው አሉ 7000 8000 እስከ 6000 ይገኛል አሉ ዛዲ ሰባውስ እዚህ አሁን ጋር የፈረሰብኝ ቦታ ኦኬ ገላን ፈርሶብሻል አዎ እሺ ገላን ከዛን እሺ ተባባለ ወቃው ተሸጠ ስንወጣልህ ቦታ ጨምራ ስንገባ 10 ምናምን ገባ 10000 አዎ እኔ ሸጥኩት እንግዲህ ወደ 7000 ምናምን ሁሉንም አልጋ ሳይቀር ኮንትሮል ቡፌን ሳይቀር ቁም ሳጥኑን ሶፋውን ሳይቀር እስከ ነጠረቤዛው ሽጪ 7000 ምናምን ብር ነው እኛ ደግሞ የገዛነው በጣም በርካሽ ነው የዛሬ ስንት አመት ነው 96 አካባቢ በያድግ ጊዜ ማለት ነው አዎ እሺ እዛን ሽጪ ሄድን ስንሄድ 10 ምናምን 13 12 14 እሚሉት እሺ እዛን ደግሞ እንደዚህ እንትን አለው መሰለ ካሪ አለ መሰለ እዚህ ጋር ቆሙና ከዚህ እዛች ጋር መሸጥ ፈልጋለሁ ከዚህ እዚህ ጋር ይሉሃል ገበሬዎች ማ ገበሬዎች ናቸው አዎ ደርግ ያሰፈራቸው በዛን ሰዓት አሉ ገበሬዎች ከሌላ ቦታ እንትን ብሏቸው እና ይሸጣሉ እንደልብ እሺ አንተም በኮንፊደንስ ተገዛለ ከእንትናቸው ላይ ከፍለው ስለሚሸጡ ከዛ ምንም ችግር የለውም ይሉህና የሰፈሩ ልጅ ጓደኞቼ ሌሎች ባሎቻቸውም አንድ ላይ ሆኑና ሄደን ምንድነው በስድስት ወር ከፍለሽ እንድጨርሺ ባለቤትሽ ሹፌር ነው አሉኝ ሲያበረታቱኝ ብር ስለምታገኚ በስድስት ወር እቺን ቆጥበሽ ትከፍያለሽ አሉኝ እሺ እሺ ሄድኩልና 460 ምናምን ካሬ ሜትር ቦታ ግዝት ታረኩት በ7000 ብር ያው ዳውን ፔመንት 7000 ብር በስምንት በ8000 ተገዛ እኔ የነበረኝ 7000 ምናምን ብር ነው ያው እንትን ተባለና ለምን 7000 ምናምን የሆነ ብቻ ቀረኝ 2000 ነው ምናምን 2000 ብር በጣም ከባድ ነው በዛን ሰዓት ማለት ነው 700 ብር ነው የሚላክልኝ አስበው ቤት ልጆች ሁለት ልጆች ይዤ እንዴት አድርጌ እየቆጠብኩኝ ነው ያቺን ብር ራሱ መከፍለው በጣም ከባድ ነበርና ለማንኛውም በስድስት ወር ትጨርሳለች ይሄንን ጨርሱላታል እሺ ተባለ የእጅ ፍርማ የጽሑፍ ነው የዛኔ በእጅ ተጻጽፈ ምናምን እነሱ ናቸው ጨራረሱልኝ ደስ ብሎኝ ቦታዬን ይዤ እኔ ወደ ቤት የመጣው እሺ ከዛንስ አንድ ጓደኛ አለ ወርቅ ቤት ዳዊት ይባላል ዳዊት በረሄ ይባላል በጣም ምርጥ ጓደኛው ነው በጣም እዛ እሱ ጋር ደወልኩልህ አደራ ብሎታል ዲቭ ናልኝ አልኩት
እሺ አዛን ምን ነው አስቱ ሰላም አይደለም ልጆች ሰላም አይደሉም እንዴ አለኝ አይ ሰላም ነው ና አልኩት እሺ አለኝ አቦ ፍል ለፊት ላይ ተቀጣጠረ ሳሪስ አዛን መጣዛ ልጆችን ቁጭ አድርጌ ሄድኩ ዲቫልኩት ቦታ ገዛው እኮ ስለ ከትብሎ ሳቀ እኔ እዚህ ስንት አመት ነው እኮ ተቀመጥ ለምን ትቀልጃለሽ ማርያምን የምሬን እኮ ነው አልኩት እሱን ጋር ቦታ ያለው ያላው መርካቶ ወርቅ ቤት ነው ያለውና ከዛን ለምን ትቀልጃለሽ ማርያምን የምሬን ነው አልኩት እና ምንድነው አነ እኔ እኮ ልጆቹ ታመሙ ወይ የሆነ ነገር ሆኑ ምናምን ነው መሰለኝ ምናምን አለኝ አይ ትንሽ ቆርቆሮ ለዋ ላይ ልጣልበት ከዛን አልኩት ትንሽ ብር ስጥ እሺ እሺ አለኝ ስንት ብር ልስጥሽ አሁን አላስኩኝም እንደ በፊት አሁን እንዳሆኑ ኢቴ ምናምን የለም የዛኔና ሲያየው ወደ 1500 ብር ምናምን እጁ ላይ አለ በዛን ጊዜ ቆርቆሮ ማረሳት 35 ብር ናት በስማ የሚገርምህ ነገር ይሁን ስጠኝ አዎ ይሁን ስጠኝ አልኩኝና ቀጥ እሺ ያቺን ብር ከጁ ላይ ከዛን እንጨቴን ምናምን መስኮት ምን ሳይቀር ማለት ነው ወዲያውኑ 14 ቆርቆሮ ላዋ ላይ እሺ አሰራሁኝና ያው ለምን ቦታ ካለው እንትና አይሉማ ቦታውን አይክዱኝ ቤት ካለው ላው ላይ እዛን ያቺን ቤት ተሰራች አከራየኋት ለሰው በ30 ብር 20 ብር 10 ብር የመብራት ይከፍላሉ 20 ብሯን ደግሞ ለኔ ይሰጡኛል አጣራቅመው ምናምን ቀስ ብዬ ነው ሞስተው ከዛን ያቺን ቦታ ሰራ እንግዲህ ሲመጣ ያች ቤት ቦታውን ገዝቼ ቤቱ ባዶ ነው ምንም ነገር የለም አንድ ሳጥንና ፍራሽ የተሸጠውን ያልጋ ፍራሽ ሳሩን ላይ አንጠፈዋለሁ እንዴ አለኝ አንቺ የምርሽን አደረክሽው እንዴ አለኝ አዎ ሽጭ እኮ ገዛሁኝ ቦታ አለኝ አዎ ምን አይነት ቦታ በቃ ሄደን እናየዋለን ገረመው በቃ ማለት ከንትኑ በላይ ገረመው እዛን ሄደን በማግስቱ አየው ቦታው እዛን በቃ ሰዎቹ ራሳቸው ሲያውት ገረማቸው እዛን አካንተን የሚያክል እንደዚህ አይነት ሰው ይያላት ነው ብቻዋን ነበረች እኛች ሰው ምን አይነት ናት እንላለን ነገር ሞናል ብቻዋን ነው የምትመላለሰው እንግዲህ አስብ አንተ እዚህ ገላን ሲዳማዋሽ ከእንትን ሃና ማርያም እዛን ብር ተመላለስኩኝ ማሰራይ ነበረው እሚገርም ነገር ያቺ ብር እንኳን አትበቃኝም ከጓደኞቼ ይበደራለሁ ሹፌር ጓደኞች አሉኝ እንደዚህ ማለት አብሮ ይሄዱ ማለት ነው ደሞ ስንቀበል እዛቹ መልሳለሁ ከዛን ያ በዛች ደሞ ባለችኝ ደሞ እንደምንም አድርጌ ያብቃቃል ልጆቼ ብዙ ነገር ስለማይፈልጉ ጻን ስለነበሩ ከዛን ግን በቃ በጣም ማለት ያው እንደዚህ ያው ሳወራ ብዙ ነገሮች አሉ ከፍተቶች እያችን እንደምንም እየቻልኩ ሲያየው አላመነ በቃ ያው በእንደዚህ አይነት ሁኔታ በቃ እናስተካክላለን አለኝ ግን ዳር ወጣ መጨረሻ ሆነ ምናም በሚለው ያዘ ለወደፊቱ ማhall ይሆናል ታያለህ አልኩት አጋጣሚ የት ቢቀጠር ጥሩ እዚሁ ቃልቲ ሚድሮክ እሺ ሚድሮክ ሲቀጠር ማለት ነው የቃልቲው ሲቀንት ሲል እዛው እኛ ቤት ፍለፊት አሽዋ ጠጠር ምናምን ማምረቻ አለ እና እዛቹ ማመላለስ አለነ ከዛ ሄዶ ጠጠር ያመርታ እንትን ይሸከማል አምጥቶ ከተማ ነው እንትን የሚለው ከዛን በቃ እንደምንም አድርገን በዛች በ14 ቆርቆሮዋ ላይ በግራና በቀኝ ጨምረንባት በቃ ለወደፊት እንደዚህ ከፍ ለፊት ላይ አስቀራንና ያችን መኖሪያ አድርገን ቆንጆ ቤት ፍለ ፍለ ይሰራል ብሎ ያቺ ዛቹ ጭቃዋ ላይ ጭቃ ነው የደረብንበት እዛ ላይ አድርገን ነው መኖር እየጀመረን ይያለን ይሄ ነገር የተፈጠረ ዋው ኢቻቪርስ ነው ነው ኢቻቪርስ ከዛ በኋላ ግን በጣም አስተማምሽዋሉ በጣም ምን ምን አረክሽለት ማለት በቃ 6 ወር የተኛው 6 ወር አልጋ ላይ ሳይነሳ ማለት ማን ያዘዋል ሸቱ ግቢ ነው እናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን በቃ 6 ወር ሲታመም ብዙ መከራዎችን አሳልፈያለሁ በጣም ከሚገባው በላይ ማለት ነው ማለት ምንም እጃችን ላይ የለም አቆሙ ደሞዝ እንትን ቢሆን ጥረታ ይኖርሃል የመንግስት ቢሆን ሊከፍልሃል እስከ ተወሰነ ጊዜ የግል ስለሆነ አቆሙ እሺ እዛም ያው አንዳንድ እህቶቹም እንዲጓደኞቹ በሚመጡ ሰዓት ላይ የሆነ ነገር እየሰጡኝ ይሄዳሉ ምን ይላሉ በቃ በዛ እንደምንም ይሸፋፈንን ያ ሲመጣ ውሃ ይዞ ይመጣል ያ ሲመጣ የሆነ ነገር ይዞ ይመጣል በቃ እሱም ጥሩን ስለነበረ በሰዓቱ በቃ እንትን አለ መጨረሻ ላይ ግን በቃ እየደከመ ይመጣ ከልጆች ጋራ ማስተማም በጣም ይከብዳል ማንንም የለም ይሄን ግን ስነግርህ አባቴ በሽተኛ ነበር ያመው ነበር በኃይለኛ እና አባቴ ባንድ በኩል ይጠበቃል የሚገርምህ ነገር እና አባቴን አላስተማምኩት እናቴ እንዴት ሆንሻላት እኔንም እናቴ እንዴት ሆንሻትለኝ በማከል ቤት አስብ ልጄ ተጎዳች ትላለች ያ ነገር ያለ ታቃለች እንግዲህ እንዴት ነው እሱ ራሱ ምትኖሪው ይሄ ነገር እንዴት ይሆናል ብላ ራሱ ስትጠይቀኝ እማ
ምንም ነገር አጠይቅኝ አልኳት። እኔ ታድስ ካል ድረስ እንኖራለን መታመሙ እንጂ ማንንም ሰው ቁጤነኛ ሆኖ እኮ ይኖራል። ታያለሽ ጸበል ሄደን ደሞ ድኑ ይመጣል እና አብረን መኖር እንችላለን። መውለድ ነው እንጂ ማንችለው በዛን ሰዓት እምላት ማለት ነው። እዛን እስቲ በርቺ እሷ ትርዳሽ ትለይ ነበር። መቤቴ ትርዳሽ በርቺ ልጄ እንግዲህ በልጅነትሽ ያሸከመሽ ነገር ነው ተለኝና በቃ በዚህ አይነት ሁኔታ ጌት እንዳለን ጸበል ተብሎ እንግዲህ ሽንቁሩን ይሄር ነው አዘገጃጀን ቆሎ ምናምናችንን ይዘን ሽንቁሩ ሄድ ሽንቁሩ እንደ ደረስን ልክ በአምስተኛው ስድስተኛው ቀን ላይ አመመ። እሱም በጣም መጾም ጀመረ። ይሰግዳል ይጾማል ማታ ነው የሚበላው። እኔ ደግሞ በዚህ ጭቅጭቅ ጀመርኩኝ። አሁን አንተ እንደዚህ መሆን የለብህም ታዲ 9 ሰዓት ላይ እንትን በል ጸበሉን ጠጥተ 9 ሰዓት ላይ ተመገብ አትችልም በመለው ሰዓት በቃ አትፈታተኝ ተይኝ ማለት ጀመረ። እኔ ምን ጨነቀኝ እንግዲህ ከበረታ በርታ ቻለው አልኩኝና እውነትም በቃ ከሱ ጋራ በጣም እና በጣም ነበር እንትን የሚለው። ያንን ነገር አልሆነም ተመልሰን መጣ በቃ ሪዛ ወጣ ሞቶ ማለት አይደለም ደከመ በቃ ሪዛ ወጣ። እህቶቹ ጋር ደወልኩኝ መጡልኝ ወንድሙ መህቶ መጣች እዛ መጡ ሰው አሉ ተሸክመው የሚያወጡ በቃ ሪዛ እዛን በቃ ሪዛ ሲወጡ አባቴ ደግሞ ከሆስፒታል እግሩ መቆረጥ አለበት ሲባል ወንድሞቼ አይቆረጥም አሉ ይሂድና እዛ ይዳን አባታችን ልብስ ሰፍቶ ነው ያሳደገን እና ወንድሞቼ ምን አለው ልብስ ሰፍቶ ባሳደገው እግሩ እኛ እግሩ ሲቆረጥ አናይ ከሞተም እስከ እግሩ ይሞት ብለው ቤተክርስቲያን ሽንቁሩ ይዘውት መጡ። መንገድ ላይ ተላለፈ በስማ አባቴን ህርሜን ያወጣሁት መንገድ ላይ ነው። የሚገርም ነገር አይዞሽ ሂጂ አንቺ እሱ ማንንም የለው መታቂው ነው ከሱ ጋር ሁኚ አንቺ እኛ እዚህ ጋር ችግር የባሰ ነገር ካለ እንደውልልሻለን ትመጫለሻለሁ። ከዛም በቃ አልኩ በቃ አውጣውኝ ህርሜን አባቴ ላይ እግሩ ላይ ተደፍቼ አልኩ አለቀስኩኝ ይልለ ማለት አላስተማምኩትም ከዚህም ብቻዬን ነኝ እሱንም ማለት ነው። በጣም ነበር አባቴን የምወደው ከሚገባው በላይ በቃ አማ ካሬ ማለት ይችላል አባቴ ማለት ነው። አይዞሽ ሂጂ ብለው መከሩኝና ወንድሞቼ እሱን የት ይዘው እንሄዳለን ዘንባባ ሆስፒታል አስገቡት ሶፍቶን እኔ የለኝም ስላቸው እኛ አለን አይደል እንዴ ብለው ተቆጡ። እዛ ዘንባባ ሆስፒታል አስገባ ነው ምን ሆናችሁ ነው ጀምር ተብሎ አልነበረም ወይ ሲዲ ፎሩ ጥሩ አይደለም ጀምር ተብሎ አልነበረም ወይ ሲን እኛ እንግዲህ አታቃል አመንን ይድናል በሚለው ነው ጓጓው በጣም ማለት ነው። እዛ አሉንም በማግስቱ እኔ ሆስፒታል እያለሁ አባቴ ያረፈ አረፈ ሲባል ኢዛ እኔን ይዘውን ሊሄዱ ሲሉ አረፈ አይደል አልኳቸው። ማለት እናንተና ሂጂ ይያሉ እንደዛ ሲያበረታቱኝ የነበሩት እንዴት እነይ ዛሬ ይሉኛል አልኩኝና በቃ እንትን አልኩኝ ወዲያውኑ እብዶንኩ በቃ ማለት ተሰወር ጭንቅላቴ ምናምን እንትን አልኩኝ። እዛ እንግዲህ ስንቶር ሙሉን ያስተማመሙት ማለት ነው። በዛን ሰዓት ውስጥ አልልኩኝ የሚገርም ነገር አባቴን አላየሁት በጣም ለፍቶ ያስተማረን ያሳደገን አባታችን ነውና እዛን አረፈ እሱ ጋር ሄድኩኝ አባቴን ቀበርኩኝ። እኔ ነበር የሚጠብቁት የሚገርም ብዙ ሰው መጥቶ እንድሳለብሱት እኔ ነበር ቆራቢ ስለሆነ መቆየት አይችልም ተብሎ ወዲያው ነበር እንትን የተባለ በጠዋት ማለት ነው። አሁን በቃ እሱን ቀብሬ መቀመጥ የለብሽም ሂጂ አሉ። ማን አለው እሱም እዛ እንግዲህ ሆስፒታል ውስጥ ፌንት እንትን ብሎ ሆስፒታል ነው ያለው። ከእንደገና እንደዛ ያነባውልህ ተመልሼ ያንን ጋራ ወጥቼ መጣሁኝ ሆስፒታል እዛው ማለት ነው። ማንንም እንኳን ያክስት ልጆች አሉ ምናምን እህቶች አሉ ግን የተጠቀመበትን እንኳን ቁጭ ነው አድርገው የሚጠብቁኝ ማለት ነው። ምንም እንትን የሚሉልኝ ነገር አልነበረ። ያው ከላይ ሰው የሚረዳ እንጂ ወደ ውስጥ ገብቶ የሚያግዝ ሰው የለም ታውቃለህ። ዘበቀ ተሰቃየው የሌለ ማለት እጂ ባዶ በዛን ሰዓት ምላሱ አገገመ ትንሽ ያው እንትኑን ጀመሩለት በግሉኮስ በምንም አድርገው ትንሽ ቀና ማለት ሲጀምር እቤት ይግባ ተባለ እቤት መጣ። ያው ልጆች እንግዲህ አስጣሉ
ለመከራ ይፈጠራቸው ማለት ነው። ማስታመም ጀመርኩ። እዛን በቃ እንዲጠቦት ጠቦት ነገር ነው እየገዛው ይጣቀማል ደሞ የሚገርም ነገር ማለት ነው ይወስድልኛል ግን እንት ስለሚለው ወዲያው ነው እንትን ይላል እና አው በቃ ዛሬ ዛሬ ደና ይሆናል ከዛሬ ዛሬ ደና ይሆናል ስንል ምንም ወርታች በቃ ቁልቁል መጨረሻ ላይ ታድዋልኩ እና አልቻልኩም ልጆቹ እናቴ ጋር ይሄዱ ስለ ሳልሞት አይሄዱም ማለት ይምን እኔ ልሞትና ይሄዳሉ ማለት እነት 6 ወር እንተናለ አሁን ታሳስ እንግዲህ 2000 አንድ ላይ ነው አይደል ሊሞተው አሁን ዛሬ 17 አመቱ ነው 16 አመቱ ታሳስ 12 ሚካኤል ቀን ልጅ ትልቋ ህዳር 19 ልደቷ ነበር እንዴ ታኝቶ ያያየ መኝታ ቤቱ እንደዚህ እኔ ጥቁር ሻሻ ስር ያለ አልፍም ልደቷ ዝም ብለሽ ዳቦ ድፊና አክብሪላት አለኝ 7 አመቷን ህዳር 19 አከበርኩላትና እሱ እንደዚህ ያያየ ታሳስ 12 ሞት አይዞሽ ግን ቁርሱን ሰጥቼ ሞቀብኝ ጭንቅላቱ ታድኩ አልኩት ቶሎ ቶሎ ይተነፍሳል እንዴ ነው በቃ አንቱን አጥጬ ነው እሱንም መከታተለው እንግዲህ ከደከም ቤት ከእንትን ካለም በኋላ ታድኩ አልኩት ደና ነህ አይደል ደና ነኝ ግን ያልበዋል ብታይ በኃይለኛው ማለት ነው እንዴ አልኩና ዘንትን ጎተራ ዘመዳለችው እሷ ጋር ደወልኩኝ ፈራው እዛን ልምዶነ ከሌላው ቀን ለየት ሲልብኝ ማለት ነው ጎተራ ስደውል መጣችልኝ አንተ ደቂቃም ሳትፈጅ መጣች ለምንድን ነው ታድኮ ምን ሆንክ ምናምን አለችው አይ ምንም ደና ነኝ አለ አወራችን ቃል አሁን አይ እህትየው ጋር ይደወል አለች እዛን ተደወለ እሷ አስኮ ነበረች እሷ ጋርም ተደወለ እዛን ጨንቀኛል አለ ይጨንቀኛል ሲል ቆይ ልግባና ሊያዝክ እንዴ አልኩት እንደዚህ ገባሁና ከኋላ እዚ ላስተኛሁት እንደዚህ ማለት አስተኝቼው እሳን በቃ እሷም እሱ ነው መታየው ምናምን የሚበላ ነገር ምንም በቃ አትበሉኝ ዝም ባሉ አለ ምንም ነገር ለካሱ ምንሽራተተው ከላይ ላይ ነፍስ ነው እንትም ብሎት ማለት ነው በቃ ሊሞት ነው ለካ እኛ አላወቅንም ይሞቃል ያልበዋል እንዴት ይሞታል እኔ ደግሞ ሰው ሞቶብኝ ማያቀምም አላቀምም በዛን ሰዓት ልጅም ነኝ ውጭ ያለች እህትዮዋ ገና ስትገባ ነው ውጭ ያለች ምን ሆናችሁ ነው እሱ እኮ ነፍስ ነው እኮ ውስ ብቻ አላት ዝም በይ አላት አዛ በቃ ሞት አዛን በቃ አልኩ ምኑን ሊያዝ ምኑን ልጨብጥ ልፋቴ ካንቱ ይተርፋል ያልኩት ምንም አልሆነልኝም ህይወት ተጀመረ ከዛ በኋላ መጡ ያው ተቀበረ ለሀገሩ አዲስ ነን አስብ እድር የለን ምን የለን የንስሐ አባት የለኝ የኛ ሃይማኖት እንዳንዴ ደስ የሚል መጡ ቄሶች ምናምን አስተባበሩ ይሰፈሩ ሰው ምናምንና ጋሽ ታምሬ የሚባሉ ሰው ያሉ ደስ የሚሉ አባት እዛ እንደዚህ የሆነ ሰዓት ላይ ሳልነግር ጥቁር አንበሳ ሉሰደው እንዴ በያሰብኩና ማለት ነው ቀበሌ ሄጄ የእዳ ማን የነጻ ክምና አጻፍኩኝ ለምኛቸው ማለት ነው እንግዲህ በቁም አንድ አመትም ቢሆን ብንቆይዛ ያውቁናል እና ሹፌር ነው የመጣ ዘ ቀበሌ ነው የሚያቆመው መኪናው ምናምን ያቆታል ከዛን ሄጄ ቀበሌን ትስል ጻፉልኝ የሚገርም 15 ቀን አስተኛውት ሆስፒታል ማለት ነው እዛ ግን ምንም ነገር ያ በቃ ነገር ስለነበረ እንትን አሉኝ ከዛን በቃ ያው ያ ነገር ተፈጠረ 40 እንደምንም ወጣ እናቴ እስከ 40 ድረስ እኔ ጋር ሆነች እነሱ በቃ መብከልከል ጀመሩ እነኚህ ልጆች ምንድነው የሚሆኑት እሷስ ምንድነው የምትሆነው ቤቱ አዲስ ነው ገና ከዛ ተወስናሉ ልጆቹ ይሄዱ እናትሽ ጋር ተወስናሉ አስበው አባትን አጣ
ባለቤቴ ናት እንደገና እንኛን የመሳሰሉ ልጆች እነሱ ይሄዱ ተባሉ ሰር አከለት ቆጭ ልጆች ማልፈልግም ይያሉ እንዴ መንጭቀውኝ እኔ አላይም ቢይ 40 ወን አሳልፋ እናቴ እጄ አለች አንቺ ጋር ከሆነ ትጎጃለሽ አለች ተሰበር ያለሽ በሲድሜሽ ጫክኝ ወንድሞቼ ማሉ ጫክኝ ትጎጃለሽ እንደምንም ፋብሪካ ውስጥ የሆነ ነገር ውስጥ ይያልሽ ሰሪ ይመጣሽ ያቸው ምን ይሆናሉ በጄ ተወለዱ በጄ ያሳደኳቸው ናቸው ይረሱታል አሁን ልጆች ናቸው አለች እንደምንም አስበው አረ በኢየሱስ በጣም ነው የሚከብደው ያን ወና ቤት ገባሁልክ ማልቀስ ነው እኔ የምታወቀው በለቅሶ ነው ጓደኞቼ ጋር ማለት ነው በለቅሶ መተንፈስ በቃ ሳላስበው ማለት ነው ሰው ማከንም ይያለው እናለው ያ እንደዛ የሚሮጥበት ቤት እንደዛ የሚኮንበት ቤት ባዶ እዛ ላይ አዲስ ቤት ነው ባልክ የለ በዓል መጣ ሮጭ እዛ ነው በዓል በመጣ ቁጥር ሮጭ እዛ ነው ልጆቼ ጋ እናቴ ጋ ማለት ነው እዛ ሰኮሩ ጅማ ማለት ነው ሄዳለሁ ከዛ ምን አሰብኩ ማከለ ይሄን ቦታ ሽጭ አረብ ሀገር ሄዳለሁ አልኩኝ እሺ ከዛ ለምን አኔ አረብ ሀገር ሄጄ ካልሰራሁኝ ልጆቼም እንዴት አርጌ ነው አምጥቼ ማሳድገው እና ልጆቼ የእናት ፍቅር ሳያገኙ እንዴት ነው የሚያድጉት እዛ እናት እኔ ሆነ እሚረሱኝ አላሳደግሽንም እንዲያላረክሽንም ይሉኛል የሚል ስሜት ማለት ነው በቃ ውስጤን ይረብሸዋል ያቺ ፋብሪካ የገባሃት 300 ብር ነው ምናምን ነው በወር የሚሰጥ በዛን ጊዜ ማለት ነው እና ያቺን ግን እንደምንም ያቺን ብር ነው ለቤትም አድርጌ ለራሴ ማለት ነው ለነሱ ልብስ ይዤ ጫማ ይዤ አንድ ሰው ልጆቼ ማለት ነው የእውነቴን ነው ምል አንድ ሰው ጫማ ገዝቶ ያለብስልኝ ማንም በቃ ራሴ እንደ ሀብታም ልጅ አድርጌ ማለት ነው ማሳድጋቸው የነበረው እናቴ ጋር ሆነ እናቴ አስቆርባልኝ በስነ ስርዓቱ ሰው አዝኖ ያ ቅባት ገዝቶ ሰጥቷት ያ እንዲ አድርጓት ለምን እኔ ትናንትና ከትናንት ወዲያ በእነሱ እጅ ያደግኩ ሰው ነኝ ትዳሩ አማረላት ጎበዝ ቆንጆ ሲባል የነበረ ትዳር ተመልሶ እንደዛም ሽክ ሲል ልጆቹ ደግሞ እዛ እናቴ ጋር እንደዛ ሲሆኑ እናቴ እንግዲህ አቅመ ደካማ ናት እናቴ መርዳት በሚገባኝ ሰዓት እኔ እናቴ ላይ ሌላ ጫና ፈጠርኩባት እዛን በቃ መሄድ አለብኝ ብዬ ወሰንኩኝ በትልቋ ልጅ አልኩት ባንክ ቤት አስገብቼ 18 አመት ሲሆናት እንድታወጣ ማለት ነው ያን እንግዲህ እንደዚህ የሚባል ነገር አለ 18 አመት ሲሆናት እንድታወጣ እንጂ እኮ የፓስፖርቴን ብቻ ነው አውጥቼ ከዛች ላይ ነክቼ የሚሄደው ስመጣ ከልጆቼ ጋር ኖራለሁ እሚለው ነው በቃ ያሰብኩት ሌላ እዚህ 300 ብር እየሰራሁ ልጆቼን አመጥቼ አኖራለሁ እንዴት ሆኖ እንኪ በዚህ ይሄንን አርገሽ ልጆችሽን ይዘሽ ኑሪ የሚለኝ አካል የለም ሁሉም አስተማሪዎች ናቸው ያስተማሪ እንት ነው ወንድሞቼ ማለት ነው አሁን እህቴ የወንድሜ ልጅ ትኖራለች እዚህ አዲስ አበባ ማለት ነው አስቷለችኝ ከአከራዮች ጋር መስማማት አቃተኝ እንዴት ልሁን አለችኝ በቃ በጣም ስትሰቀይ ነይና እዚህ ኔጋ ስሪ አልኳት ቦታ ስሪና ቦታው ላይ ስሪና ኑሪ አልኳት በመብራት ነው ሁሌ በምጣድ በምን ምትጣላውና ከዛ እነትሽና አለችኝ አዎ እኔ እኮ አልኳት ይሄ እኮ የልጆቼ ነው ቀስ ብለሽ ትከፍያለሽ እንትኑን እንደዚህ ይወሰንና አልኳት ቀስ ቀስ ይያልሽ ልጆቼን እናሳድግበታለን እንግዲህ ዛን ያው ንጹህነት ነው ምንም እንትን የለም እና አንተ ያንን ቃል ሰምታ እግዚአብሔር ለበጎ ነው ያደረገው ይሄን ነገር ማለት ነው እሺ ብላ መጣች እሷም እንደዚህ የቁጣባ የምናምን ነገር ኖሯት አይደለም ካላት ጨማምራ መጣችና እዛች ቦታ ላይ ሰራች ሁለት ክፍል ቤት አሁን እየሰራች ገን እንደዚህ በር ምን ምን ወጥቶላት ጭቃ የውስጥ ተመርጎ ኮንዶሚኒየም ወጣላት ኮንዶሚኒየም ሲወጣላት ገዛም ባል እንደዚህ እሷም ገና አላገባችም ነበርና አገባች ስታገባ ምን ስትል ባልየው ሲያየው ምናምን ይሄ ሩቅ ነው ትጨርስና እሷ አንቺ እንትን ያልሽውን ብር ቀስ ብላ ትክፈልሽ እሷ ትጨርሳ ትግባበት አልተባለ ያ ቤት እንግዲህ አዲስ ቤት ነው አስብ ከኋላ ኋልክ የለው ምን የለው ያ መጀመሪያ ሰኔ የሰራውት ቤት ማለት ነው እንዲሁ ዝም ብሎ እንተሰራ አሁን ይሄ ነገር መጣ ከዚህ ሰውዬ ጋራም አንድ ላይ ሆነን ማለት ይችላል ይሄ ቤት ተሰራ አሁን ምን አሰብኩኝ እኔ ለምን እዚችኛ ሁለቱ ቤት ክፍል ቤት ገብቼ ይሄን ቤት ሸንሽኝ አከራየዋለሁ አከራይቼ ልጆቼን አመጣለሁ አልኩኝ ወዲያውኑ በቃ አንድ ወር እንኳን እንተሳለን ማለት ነው ለዛን ሻለ እሱን አማከርኩት እንደዚህ እንደዚህ አስብ ያለው
እና ልጆቼ ይምጡ አልኩት። እንግዲህ ማለት ሁሌ በስልክ በደወልኩ ቁጥር እማ መቼ ነው አንቺ ጋር ምን መጣው ምትለኝ ቃል ትንሽዋ በተለይ ያቺ ዝምተኛ ናት እቻውን እዚህ እኔ ጋር አለችዋ ሁሉን ነገር በውስጧ ነው በቃ ከስታለች የሚገርም ነገር ማለት ነው። እግዚአብሔር ቁጥር ማልቀስ ነው በቃ በኮምፕረሰሩ ከፋፈልኩት አምስት ክፍል አደረኩት ያን ሳሎኑ ሁለት አደረኩት እቃ ቤቱን ሁለት አደረኩት መኝታ ቤቱን አንድ አደረኩት እዛ በኮምፕረሰሩ ከፋፍዬ 300 ብር ነው ያኔ እዛ ፋብሪካ ምናም ሰራተኞች ስላሉ ወዲያውን የሚከራይ አከራየሁት እናቴ እንዴት አድርጌ ላስፈቅድ እንግዲህ አምስት አመት ይዛለች ትልቁ ወንድሜ ጋር ደወልኩኝ ወንዱ አልኩት ልጆቹን ማምጣት ፈልጌ ነበር እንዴት ላምጣ አልኩት እንዴት ተረጋጋሽ ህይወትሽ እንትን ነው ጥሩ ነው ምናምን አለኝ አው መተው ደሞ ከእንደገና መፈናቀል እንዳይሆን ምናምን አለኝ አይሆንም አልኩት እንደዚህ እኮ አደረኩኝ ለዚህ ይምጡ ልጆች አልኩት ለዛ ለነሱ ችግር የለም እሷና ሳመናታለን ችግር የለውም አሉ እነሱ ተነጋገሩና ነገሯት ቴናግሯት በቃ እሷ ያው በጣም ከፋት ከሚገባው በላይ በጣም ነው የምትወዳቸው ስቲል ነው ማለት ነው በጣም በቃ ማለት ወንታኝተው እንኳን ታለቅሳለች እየበሉ ታለቅሳለች በጣም ምትወዳቸው እንደ ልጅ አደሉ ይሄን ግዙ አይሉ ይሄን አይሉ ሰው ይወጪ ሲሰጣቸው ማትረሳው እናቴ ሄዳ አለች መጥረጊያና ቢላ ሹካ ገስቶ ይመጣሉ አለች የሚገርም ነገር ሰው እንደዚህ እንግዶች መጥተው ምናምን ብር ሲሰጣቸው እቃኑ አለች ገስቶ የሚመጡት አሁን ራሱ ወደዚህ ቦታ ስትመጪ ከፍላገር ያለችው ዩኒቨርሲቲ ተማሪት ብር ላክልሽ መቤቴ መስክሪና 500 ብር ይሁን ስልኬ ላይ ማየት ትችላለህ ከታ አንተ ያለከችልሽ ወንድሜ 600 ብር ይልክላታ በወር አው ከዛም ስሩ ላንች ላከችልሽ የውነት ናዛ ትናንትና እንትናን ነበራቸው እ ምንድነው ኤርስ ኤች አይ ቪ እንትን ውስጥ ተሳተፋለች እና ይሄን ነገር ያቃሉ እነሱ አው አሁን ካደጉ በኋላ ነገርኳቸው ስለዚህ ክለብ ሷም ይሳተፋል አሁን እሷ እንደዚህ አይነት ከንትኑ ውስጥ ገብታ እየተሳተፈች አብል ተሰጣቸው ሰቃ ምናምን እማ 350 ብር አገኘዋለች እሺ ከዛ ማለት ነው አብል ያ ጣዋት ነው የገባ ነው አለች አገኘውኛለች እማ ቆጣጥቢ እሺ ምንም ነገር እንትን አትበይ ምናምን ይያልኳት እሺ ነው ከዛ እንደዚህ ግን ማን እኮ ደወለልኝ ምናምን ስለ እና ደግሞ አማከርኳቸው ይደብራችኋል ወይ ማለት መታችሁ ምንድነው ምን ሆኖ ነው አልኳት እስቲ አሁን ተመረቃችሁ መታችሁ ያለው ሁኔታ እንዲ ነው ምንድነው ምን ሆኖ ነው በፊት ላይ በቤታችን ነበር ምን ተማመነው ለምን ሽጪ እንሰራለን ነው ማለት ቤታችሁ ሆነ ከዛ ቤት ይፈረሰ ስንት አመት መሰለ የኖሩት 9ኛ ክፍል ይያሉ ነው እንግዲህ ተመልሰን ደሞ ወደዛ ሄድ ነው 5 6 7 8 ተማሩ 9 4 አመት ከኖሩ በኋላ አመች ነው ቤት ይፈረሰው ቤትማ ሁን ይፈረሰው እኮ ከጅማ ከእንደገና እነሱ ጅማ ነበሩ መጡ ህይወት ተኖረ እዚ ራሱ ስንኖር ብዙ ነገር ነው ያሳለፍነው ከኔ ጋር ብዙ ሃሮት ፋብሪካ ገብቼ ሻይ ቡና ሰራ ነበር ተቀጥሬ ማለት ነው ማለት ክንቱን ይጂ ከባቡን ይጂ ራሴ እዛ ሰራ ነበር ከዛ ምንድነው እሱ ደሞዝ አከፋፈላቸው አልመቻለኝ እሺ ተቀልክ ቢሮ ገብቼ ማለት ነው ከደሞዛቸው ጋራ ይሰጠኝ ደሞዝ እየቆረጣችሁ ስጡኝ እናንተ እነሱ ያው ዱቤ ነው በደብተር ነው እና ምንድነው እሱ ልክ ደሞዛቸው ሰዓት ሲደርስ ይቀበሉና ይወጣሉ እኔ በዛን ሰዓት እየተጎዳው መጣ ቀላል አይደለም ልፋቱ ዘምቢል ተሸክሜ ነው ድስቱ ምኑ ሶስት ተራተኛ ቀጠርኩኝ ሁለት ምጣድ አለኝ ውስጥ በጣም ብዙ ናቸው ይጣቀማሉ ስራው እኮ በጣም አሪፍ ነው ግን ምን ያደርጋል ብሩ አይሰበሰበ ከዛም ቢሮ ገባሁና አማከርኳቸው ለትልልቆቹ ሰዎች ስል እነሱ ለራሳቸው ስራ ሲሉ እኔን መቀበል አልፈለጉ ምን አደረጉኝ ነይና ቁጭ በይ ቁጭም ላይ ተቀበይ አሉ ይሄን ያለ ልመና ጭቅጭቅ ወነዛ ቢሮ ውስጥ ማለት ነው ይሄን እንደዚህ እናረጋዋለን ይሄን እንደዚህ እናረጋዋለን ጭቅጭቅ ያኛውን እስከመቀበል ያኛው ሸውደኛ ያኛውን ትስ እንደዚህ ለዚህ በቃ መውጣት አለብኝ ሴት ልጆችን ይዘህ ስትኖር ማለት ነው ከባድ ነው 200 ሺህ ብር ከእንትን ወስጄ ከብድር ማለት ነው ሰጣውኝ ይሄ ስንቄ የሚባለው ከዛ ወስጄልህ በቃ ምርጥ እንትን ስጋ ቤት ምናምን ያለው ሁላ አድርጌ ነው የተከፈተው አስመርቄ ሁላ ደስ ብሏቸው ምናምን ተከፈተ እየሰራን በቃ እንደ በደንብ ሰራሁ ማለት አንድ አመት ነው ሰራሁ ማለት ትችላለህ በቃ በደንብ ሰራሁ ደስተኛ ሆኜ ከዛ ምን ይሆናል መሰለ
ببزات وده متقطنه سو ميا زوتره إن تنشم قبل سله هنا سو بتأمنه بقى سمر كت جيبيون هن فرقة صدر كت بقى مندن أغنيه وده لمات استنا مارجع أغنيه يهون ترو ترو نجار مدرك فلقة لهون سو دس ملوتن ديمتا عند بقى كبوليس جمرو كأزاجوش من قصرة تانية من نجا هنا مجبيت راتي اللونه كلهم نجار بقى جادر كون جنا هون اللي سر يهون ساعات بقى عند إيه تنشراتته بزي بكون أراد كفل بيسارتشي بيرقن يا دركوت لهنم الغاز قبتشي مهنو يتموالا عدرقي شوفي روش من الباس يمتو ما رفعي هنا أنت عند عمسي كمت عند سوال تكرايو بسمع عندي منم نقت أجاك إلا بك أكسان إيه دنقتكم أنت أجمعكم ما دنقت جمركم تقال أني دمو بتهم دنقتني يالي تشوان بريت النيش لهنج عندنا بور عصر شبرنا مكافلو يعني هولات متوشي لي يتاك يوسر كتنبر مالتنا عصر شبر بور قوت بالله أنا ما دنقت جمركم لك انجدي هم ياتش بيت بيرقون تتشي عالقوم فتا تتشي أو تقاونينا كيرا يدركت من الارك عرات كفل بيت عمت مونو قوم أنا كان دعنا سون كيراي بيت هذا ركوتنا وده ما جبين متأت إمنا من جبهون متأت ولاي موسيقى بتأمس لنا ميج أو مالتنا كان يجرا ليه دالشال نيتوا أت ما تبي تكسيان هدالهون ما فونا جرودا مو مالتنا لجوتشين أقلت كت لجوتشين أتمي صاروت متأت أسوال بتألي بقلب بالجزي بقرب شع مالت تشلال بتأم لا متأت بتأم نمي فلقت متأرشانه أنا سامكني تنكرم لي كرالكوي يعني نمي تبدر كتنا برج أرها راسكوي كان دعنا دورو ما ربط جمرك سالمة آمادتنا يأونا لمن كنت كالكوين من علين ليجوا تشين بمن استمر علىو أيه در رسولي علىو تنني ليجوا تش بزونا قري أسفل لقات شوال ما نمي لني أنت سو اتشين على السيرفر أنت اللي ليجوا تشين ملني اللي مسلا أونا توم علىتنا كده برزيتنا جات تدواوية كده برزيتي متعلنيان عند شيء جات متعلنيان تكرايت شوات اتشين من عمل زاو أي شاله تابلو أجيت من على سكون ياتين هو السرطان يقطع الرئة يعني ندوره مسرع جمرك ما جمر أزول لا ما كأني من تسيل شيء شو ده مسلك قنجه هون اللي لا من دوره شو سرعي من عمل قنجه هون اللي يعني يسرع من يالكوي ونتم دستنا هون كل يعني ما ملاس نزام الفات من عمل ما يتعيني كذا هو التنجز أننا بيجي أجرونه بزمن بالإيادة ركمة شتاه قبرنا وترى ساتشو أنت نادر قوني ميجر من نجار بك أبدا استنيا هونه بنا برا ونجار معناتنا أيرو موديا وتقل هو التنجز عززك هو التنجز سمتة من ألفا أمشكال بك يالونا نجار هون فلنا جنا تصفي ما قرطست ترى بيجي دنك تقل يلني ما أنت كون نجار سينور هنا متنتمت لو نقدلاي من ملايم انتنتل على تصفي نور هال أنا أتشم برنت ستلين تنقطك. أهون نقدر تاريخي شو تعمل بينك حال سلامة سلامة عارف تعمل تاجل شيء سيتنش. أهون دقيوني توبيان علونا إن تاريخي تو وستاتشوي تناكا بوجه أجر علوسا وجه علونا من مسرات تشيلش عن شو أهون. يعني مالت منم نجار سرالو. منم نجار سرالو. برونا لاجينجي. بزوجش لما صدق. ليلا من هلا. متاو مكوب منم من ميارقوت نجارين. أهون بيورو يونيفرسيتي أتلك إلا تمانش. نجار ما بيتي مسكرينات منم نجار. زيال لشواس. يا وسام مانك يا أني بلاتن تبلا لج. هم سافر ترانسبورت كسرت أوقات. قدي كعالم بنك قلتينا متمتع. ياتشين ده منم ما بقى أكتر. يترفعتن ده مش متمتع أن ينوس تبطل. ميجر من نجار. بمكتلو ده مو ليلا تنو ميهونو يا أونتنو من نجار. منم بقى. تلانو بقى يا لشو. كل نجار بهودوانو. أني منم نجار سرالو منم. نعم من الناس يا من يالي ألكو قفيت يا من يا قول بتي ما تتف يكلك كلنا النا هون دزي سوسنو مكابدني نشكات أن نجار دزي سوق أم ونش نجار متكرايتشي بيهونم منم نجار سرالو منم نجار الناس متشال ما استسست لا ما نور أما هون ده مدرسة ولا يالكو الناس مكود الزود دزي من وقت أبوك أم دلاتشو من الدمي ون سلام مالك تاريخش بتعم نو انقدي بتعم تنكراسيتنش مجمرين من نجرش نجر بتعم تنكراسيتنش عنش بلفش بتوني تاوست بوسوتش بنالف اندزي قومن لما وراتم لما كرز ما نبقام لمن دنو اغزابير اندزي ما يدرغو اندتماري نو ليوچ اندي مارو عنش دمو تلوطش نغسه هونش اندزي بميديا اهون بزي بمطفو بميمسل هونيتا متشاوراش نجي نغره مو اغزابير اندزي ارغولين بلاش يمتوي بتكن عنه لو بشار النادم وليلوتشم اندي باركو
ላንቺ ሰጥተው ላንቺ ሐሳባቸውን ስራ ካለም ስራ ሰጥተው ለልጆችሽ ስራ ሰጥተው ገንዘብ ካላቸው ገንዘባቸውን አጋርተው እንዲባረኩ ፈጣሪ ስለሚፈልግ ነው አንዳችን ሌላችንን እንድንረዳ ይፈልጋልና በጣም ጠንካራ ሴት ነሽ በጣም አማኝ ሴት ነሽ ለባልሽ ያደረግሽው ነገር ብዙ ሰዎች የማያደርጉትን ነገር ነው ያደረግሽው ለልጆችሽ የከፈልሽው ዋጋ በጣም ትልቅ ነው ግን በርግጠኝነት ይሄን የሚመለከቱ ደግ ኢትዮጵያውያን እዚያ ሀገርም ከሀገር ውጭም እንዳሉ ተስፋ አረጋለሁ 0911967582 እዚህ ጋር ጽፈናል በዛ ስልክ ደውላችሁ እባካችሁን ድጋፍ አድርጉ እኛ ምን ደግፍሽ ነገር ምንድነው አብራሽ ያለችዋን ሴት ልጅ አብራን 40 ምንጭ እንድትሄድ እናረጋለን በራሳችን ወጪ ከኛ ጋር ይሄ የገባባችን ትራማ ከልጅነቷ ጀምሮ በውስጥ የገባውን መጥፎ ስሜት መጥፎ ትውስታ ጭንቀት በአባቷ ምክንያት ባንቺ ምክንያት በኑሮ ምክንያት ያው እኔም ደሃ ቤት ነው ያደግኩት እናቴም በጣም ታማ ነው የሞተችው አባቴም በዙሪያ ያልነበረም አቃለሁ እና እንደዛ አይነት ከውስጥ ያለውን ህመም እንድታወጣ የሚያደርግ ሪትሪት ፕሮግራም 4 ቀን ከኛ ጋር ትቆያለች ነገ ጧት ነው የምንሄደው ሐሙስ ምሽት ነው ዛሬ ነገ ጧት ከኛ ጋር ትሄዳለች ማለት ነው እሱን ታመቻችልናለሽ ከዛ በተረፈ ባካችሁን ልባችሁ የተነካ ካላችሁ አላባ ጋር ያገር ያላችሁ ልትሆኑ ትችላላችሁ 10 ብርም ቢሆን ቀላል ነገር አይደለም 10 ብር አይደለም ሐሳብ ቢሆን ቀላል ነገር አይደለም በተለይ ጸሎት ማድረግም ከፍተኛ ነገር ነውና ባንክ አካውንቱን እዚህ ጋር አስቀምጠናል በዚህ ባንክ አካውንት በመላክ አስቴር አርጋው በሚለው የባንክ አካውንት ድጋፋችሁን አድርጉላት ከልብ አድርገን እናመሰግናለን እግዚአብሔር ይስጥልን ላንቺም እግዚአብሔር ይስጥልን አመሰግናለሁ እንደምን ማን ያዘዋል ሸቱ ግቢ እናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን